የአንዳንድ ሰዎች ህልም ከባዶ አይጀምርም ለነገ የሚሰንቀው አለማይዞ ይወለዳል እንጂ የታሪኩ መነሻ የተጀመረው በቀድሞ አጠራር በደቡብ ብሔር ብሔረሰቦችና ህዝቦች ክልል ወደ አሪዞን ብሔረሰብ ይወስደናል ወላጅ አባታቸው በአካባቢው በእርሻ ይተዳደሩ ስለነበር የአገሬው ህዝብ እንደሚለው ዕድሜ ሳይማሩ ላስተማሩን ቤተሰቦቻችን ይሁን እንዲል የአባታቸው ህልም በቀደዱት የግብርና ሥራ እንዲሰማር አልነበረም ሳይማሩ የመማርን ጥቅም ያውቃሉና በትምህርት ትልቅ ደረጃ ደርሶ ማየት የሰርግ ህልማቸው ሆኖ አረፈው በልጅነቱ ፊደል ቆጥሮ መልእክተ ዮሐንስ ከዛም ዳዊት በመድገም ከቀለም ጋር በደንብ ወዲያው ተላመደ በዕድሜ ከፍ ሲልም አንደኛ ደረጃ ትምህርት ቤት በመግባት ትምህርቱን ቀጠለ እንዲያ እንዲያ እያለ በትምህርቱም ተሸላሚና በአንደኝነት ማጠናቀቅ መለያው ሆነ ዳሩ የአባቱ ህልም እዚህ ጋር ሳንካ ሳይገጥመው አልቀረም ወደ ጂን ካሂዶ ለመማር በዚያን ጊዜ የነበራቸው የሕይወት አናኗር ይህንን የሚፈቅድ አልነበረም እዚህ ላይ በችግር ተፈትኖ ማለፍ የአሸናፊዎችና የብርቶዎች መለያ ነው ያጋጠመውን ችግር ሁሉ በፈተና ተቋቁሞ በማለፍ አሁን ለደረሰበት ደረጃ መሰል አልሆኖታል ፈተና ወደ ስኬት በመቀየር በትምህርት በመበርታት በአዲስ አበባ ዩኒቨርሲቲ በሶሽሎጂ የመጀመሪያ ድግሪያቸውን በጥሩ ውጤት በማጠናቀቅ በዩኒቨርሲቲው አስተማሪው ሆነው እንዲቀጠሩ ተጠይቀው የማስተማር ወግ ጀመሩ ማስተርሳቸውን ቢሆን በአዲስ አበባ ዩኒቨርሲቲ ሳይቆዩ ያዙ ወደ ባህር ማዶ ወደ ሀገር አሜሪካና ኮሪያ ቀንተው የቀረውን ትምህርታቸውንም ተከታትለዋል በአዲስ አበባ ዩኒቨርሲቲ የፋካልቲ ዲን ጨምሮ በሌሎች ኃላፊነቶች ውስጥ ሰርተዋል ከቅርብ ዓመታት በፊትም የጂንካ ዩኒቨርሲቲ ፕሬዚዳንት በመሆን አገልግለዋል ስለ ታታሪነታቸውና ስለ መሪ ስምናቸው በርካቶቹ ይመሰክራሉ የውጭ ዜጎችና ኤምባሲዎች በማስተባበር የተቸገሩ ተማሪዎች የሚማሩበት አዳሪ ትምህርት ቤት አሰርተው በርካቶች ምሁራን እንዳፈሩም ይናገራሉ በደቡብ ኦሞዞን በጂንካ ከተማ የሚገኘው የቱሪስት መስህብ የሆነው የደቡብ ኦሞ ምርምር ማዕከልና ሙዚየም እሳቸው በማስተባበር ካሰሯቸው የልማት ስራዎች ጥቂቶቹ ተጠቃሽ ናቸው የተወዳጁ ታሪኩ ዲሽታጊና ሙዚቃም ሐሳቡንና ግጥሙን በማስተካከል እገዛ አድርገዋል ውድ ተመልካቾቻችን የዛሬ የአናርጅና ውጋ እንግዳችን የዚህ ሁሉ ታሪክ ባለቤት የሆኑት ፕሮፌሰር ገብርኤ ትኒሶ ናቸው ዘለግ ያለ ጊዜ ወስደን ተጫወትን እስኪ የነበር ያውጋ እንዲል ፕሮፌሰሩ ከአን አርጅና ወጋ መንበር በክብር እኛን ቆይ ሰናይ ጊዜ እኔ ፕሮፌሰር ገብሬ ይንቲሶ ደኮ ይባላለሁ የተወለድኩት በዛሬዋ ደቡብ ኢትዮጵያ ክልል በአሪዞን ዞን ሜፅር በምትባል ትንሽ ቀበሌ ነው አሁን ትንሽ ከተማ ሆናለች እና እንደተወለድኩኝ ከወላጆች አርሶ አደር ናቸው እናተም አባተም በሰባት ዓመት አባት ወደ ትምህርት ቤት እስከምልከኝ ድረች በልጅነት እንግዲህ ከእነሱ ጋር ነው የቆያሁት የእኔ ህይወት ትንሽ ለየት የሚያደርግ ነገር አለው አባት ልጅ መውለድ በጣም ይፈልግ ነበረ አልተሳካለትም በርካታ ምስቶችን አግብቷል አንድ ጊዜ ሳይሆን በእኛ ብሄረሰብ። አንድ ወንድ ሶስት አራት አምስት ማግባት ይችላል ነገር ግን እሱ ይህን አላደረገም ብዙ ሴት ብዙ ምስት የማስተዳደር አቅሙም ስላልነበረው አንድ ያገባና ሁለት ሶስት ዓመት አይተው ፈቶ ሌላ ያገባል እንዲህ እያደረገ አምስተኛው የኔ እናት አምስተኛው ናት እና እሷነች እንግዲህ አርግዛን ወለደችኝ ማለት ነው ከዛ በፊት ጊዜ አይኖረንም እንጂ ደስ ምል ታሪክ ሁሉ አለው ያባቴ ምንድነው ያደረገው የመጀመሪያ ሚስቱን አገባ አልወለደችም ሁለተኛ ሞከረ አልወለደችም ከዛም ምን መከሩት አንተ ዝም ብለ ያልወለዱ ሴቶችን እያገባህ ነው ምን አለ የወለዱ የፈቱትን ብታገባ ተብሎ ሲመከር ብዙ የወለደች እናተገባ እሷ ደግሞ የሞለጃ ጊዘው አልፎ ስለነበረ አ ገብታ ነበር መሰለኝ አልወለደችለትም ከእሷም ጋር ተፋታ ከዛ ነው እንግዲህ አምስተኛ ላይ የነን እናት አገባት የነናት እናት ደግሞ ትንሽ ወጣት ነገር ናት ከሱ ልጅ ብዙ ወንዶች ይፈልጓት ነበረ ና እዛም ፈተና ገጠመው እሷን እሺ ለማሰኘት ማለት ነው በእኛ ብሄረሰብ በአሪ ብሔረሰብ ወንድና ሴቱ ተነጋግሮን ነው የሚጨርሰው ጋር ብቻ እና ሞከረ አልተሳካለትም ሰው ላከባት ትንሽ እያንገራገረች ፈቃደኛ ሆነች የሆነ ባህል አለ በአሪ ብሔረሰብ ሴቷ ፈቃደኛ ከሆነች ለወንዱ የሆነ ሲጦታ ትሰጣለች ሻሻ ሊሆን ይችላል ነጠለዋ ሊሆን ይችላል ማንም ሳያ ለሱ ነው የምትሰጠው ና የባክሽ ነጠላሽን ስጭኝ ይላታል እንደ መያዣ ሳይሆን የፍላጎት መግለጫ ማለት ነው ነጠላዋ ደግሞ ሳጥን ውስጥ ነበረ እሷ ጋር አልነበረ ረ ነጠላ ሳጥን ውስጥ ነው ያለው እንዴት አድገል ስትላለች አሁን እንግዲህ ፈቃደኛ ሆናለች ማለት ነው ልታገባው ከዛ ግራይ ገበል ቁልፉ ሳ ቁልፉ እንጀራ አባቷ ጋ ነው ምትነረ ቁልፉ አባቴ ጋ ነው ትለዋለች እሱ የት ነው ያለው እርሻ ቦታ ነው ያለው አሁን ግራ ይገበል አባት ማወቅ ያለበትም ይህንን በሁለቱ መካከል ላይ አልቆ ከተጋቡ በኋላ ነው አባት ማወቅ ያለበት ግን የነ አባት እሷን ለማግባት በጣም ደስፈረት ስለሆነ በጣም ፈልጎ ስለነበረ ቀጥ ብሎ አባት የውጋ ይሄድ ና የሳጥኔን ቁልፍ ስጠኝ ይለዋል እንዴ የነ ሳጥን ቁልፍ ለምንድነው የሚሰጥህ ይለዋል አይ ፈልጌው ነው በኋላ ሊያምንነት አልቻለም ና እውነቱን አወጣ ነገረው በቃ ያንተን እንጀራ ልጅ ብላኛለች እንደ መያዣ እንደ ስጦታ ጋቢን አንሶላውን ማ ነጠራውን ሊሰጠኝ ነበረ ቁልፋንተ ጋ ስለተባለ ነው እንደዚህ ኮ አይጠየቅም አንተ ጋ ብቻ ይጋታቅም እን ከእሷ ጋር ኮ ጨርስ እሷ ነች እንዴት ነግረ ትቀበላለ ምናም ብሎ ሰውየው የአባተን በጣም እሷን መፈለግ አውቆ ቁልፉን ሰጠው በዚህ መልኩ ነው ሌላም ረጅም ታሪክ አለው ተጋቡ ነተወለድኩኝ የመጀመሪያው የአባት ልጅ በመሆነ የተነሳ ከፍተኛ ትኩረት ይሰጠኝ ነበረ ብቸኛ ልጁ ስለሆንኩኝ ማለት ነው ይንከባከበኝ ነበረ ቅጣት የሚባል ነገር በህይወት አላቅም፣ ተቀጥቼ ተደብድቤ አላቅም ሰፈር ውስጥም እንደዚሁ ኢንቲሶ ልጅ ወለደ ተብሎ እንደ ጉድ እንደተአምር ምክንያቱም ብዙ ሴቶችን አራት አግብቶ ያልተሳካለት በነና ስለተሳካ እንደዚሁ ይወዱኝ ነበረ ማህበረሰብ ትልቅ ትልቅ የሆነ ፍቅር ነው የነበረውና ቤት ምግብ በልቼ በየሰፈሩ ይሄድኩ ያስቀምጡልኛል ምግብ በየቦታ እየዞርኩ ነበረ የሚበላ ምናልባት አሁ በሰውነት ሲታይን ከእናትም ከአባትም ገዘፍ ላለሁና ምናልባት የዛን ጊዜ የበላሁት ሆን እያልኩ አስባለሁ በዚህ ሁኔታ አደግኩኝነሱ ጋር ከልጆች ጋር እየተጫወትን በልጅነት እዛ ከፍት ታረባል አለ ርባታል ትከታተላለ እርሻም ይታረሳል በልጅነት ማለት ነው 78 ዓመት በኋላ መለማመድ ይጀምራሉ 11 ሲሆን ታርሳለ ይህንን ሊያደርግ አልፈለገም ና ወደ ትምህርት እስከሚላክ ድረስ ሰፈር እየዞርኩኝ ምግብ አንድ ቤት ሳይሆን ብዙ ቤት እየበላሁ ነው ሌላ ብሄርሰብ ልጅ በነበርኩን ጊዜ ሌላ ብሔረሰብ ስለመኖሩም አላቀም የዚ ብሔረሰብ ሀሳብ አሁን ነው የመጣው አዲገ ነው የማቀው እና ማወዳደርም መጀመርኩት ካደኩ በኋላ ትምህርት ቤት ህጄ ትምህርት ቤት የማገኛቸው በተለይ በተለይ ከነበርኩበት አካባቢ ተወልጀ ካደግኩበት ከሜፅር ትምህርት ቤት እስከ አምስተኛ ክፍል ብቻ ስለነበረ ትምህርትን እያሳደድኩ ነው እና በዛ ሂደት በሚጓዝበት ወቅት ነው የሌሎች ብሔረሰብ አባላት መኖሩ ነው ያወቁት የዛን ጊዜ ግን በነበርን ጊዜ ያ ኮንሰፕት ያ ሀሳብም የለም ይህ ማለት ከሌሎች ብሔረሰብ የመጡ ሰዎች የሉም ማለት አይደለም ሀሳቡ አልነበረም ለምሳሌ እኔ በማድግበት በዛ በመፀር ውስጥ እኔ እንግዲህ አሪ ነኝ አሪ ይባላል አሪዎች ነበሩ በአብዛኛው እነሱ ናቸው አማራዎች አሉ ኦሮሞዎች አሉ ጉራጌዎች አሉ ከመስከቶ የመጡ ሰዎች አሉ በተለያየ ህይወት የሚኖሩ በእርሻ የሚተዳደሩ ንግድ የሚሞክሩ ከነሱ ከነዛ ልጆች ጋር እንዲሁ ስንጫወት ነው አሪ ከሌላው ብሔረሰብ የሚለይበትን ምንም መዛን ጊዜ አላቅም ነበር አሁን እንግዲህ እያደግኩ ስመጣ ምናልባት በኋላ በሌላ መንገድ ተጠይቀኝ እንደሆነ አላቅም እንጂ አሪ ውስጥ በአሪ ውስጥ የሚገኙ ሌላ አካባቢ የሌሉ በጣም ልዩ ናቸው ኢትዮጵያ ህዝብም የዓለም ህዝብም ቢያቅ ይሻላቸዋል ይሻላል ብዬ የማስባቸው ነገሮች አሉ የጋብቻ ስርአቱ ድሽታጊና ለምሳሌ ከአሪ ነው እሱም አለ ሌሎች ሌሎችም ሊነሱ የሚችሉ ሌሎች ብሄረሰቦች ውስጥ የለሉ ግን አሪ ውስጥ ያሉ ሌሎች ሊጠቀሟቸው የሚችሉ ብዬ ማስባቸው አሉ እሱን እንግዲህ በዚህ ደረጃ ዝርዝሩስ ልግባ ልግባ አላቅም እንጂ በልጅነት በነበርኩኝ ጊዜ ግን ያን ልዩነት ሳላቅ እንደ ማንም ህፃን ተጫዋቸ ነው ያደግኩት ምናልባት አንደኛ ደረጃ ትምህርት ቤት ከመግባት በፊት የቀስ ትምህርት ተምር ያለው እና ያው የሰው ልጅ ጥርስ የምወልቀው በሰባት ዓመት ነው ይባላል የኔ አባት ገበሬ ሆ እንዲያድግ ስላልፈለገ ትምህርት ቤትን በዛን ጊዜ ስላልነበረ ሜፅር የምትባለው አቀበለ የቀስ ትምህርት ቤት ነው ላያከኝ ዓመቴ አስታውሳለሁ ጊዜዋንም ሁሉ ከቤት ይዞኝ ትምህርት ቤት ሄዳለ ብሎ ይዞኝ ሲሄድ ከላይ የሚትለበስ እዚ ድረስ የምትደርስ አቦጂድን ነገር ነው ለበስኳት ከስር ፓንት የለም ሱሪ የለም እንደዛ እንደሄድኩኝ አስታውሳለሁ እና ትምህርት ቤት ቄሱ ቤት አጠገብ ሲንደርስ እግሬ ጭቃ ምናምን ስለነበረ ውሃ ውስጥ አቁሞኝ እግሬን አጥቦ ወስዶ እንዳስገባኝ አስታውሳለሁ እና የቀስ ትምህርት ጀመርኩኝ ብቻዬን ነው ማለት ነው ይዛው ነበረ የምኖረው ቀሱ ቤት ነው የምኖረው እና አልፎ አልፎ ቤት ሄዳለሁኝ ቤታችንም ሩቅ አይደለም ነገር ግን ቤት የሚመላለስ ከሆነ ትምህርቱን አይከታተልም ተብሎ እዚሁ መኖር አለበት ተባለ አባትም ፈቃደኛ ሆነ እዛ ቀሱ መምረ ፀሀይ ዘር አብሩክ ይባላሉ እሳቸው ቤት እሳቸው እያስተማሩኝ ቆየሁ ሁለት አመት ሶስት ያክል እንደተማርኩኝ ድቁና ተቀበልኩኝ ዲያቆን ነበርኩ ማለት ነው ቅዱስ ሚካኤል ቤተክርስቲያን ሲዶ ቅዱስ ሚካኤል ቤተክርስቲያን የሚባላለ አጠገባችን ቤታችን አጠገብ ነው እዛ አገልግ ያለው በድቁና ማለት ነው የተለያየ እንግዲህ ስለ ድቁና የምታቁ ከሆነ ደረጃዎች ያሉ ሰሞንኛ ነፍቅ ቀዳሽ የሚባል እነዚህ ሁሉ በዛ ሁሉ ሞክር ያለሁኝ የትምህርቱ ደረጃ እንደ ዛሬው አይደለም የዛን ጊዜ እንደ አስተማሪው ብቃትን ነው አንተም የምትዘጋጀውእና እንደሱ አድርጌ መጽሐፍ ማንበብ ችዬ ነው አንደኛ ደረጃ ትምህርት በተገባሁት አንድ ትዘም ላይ ነገር ፊደል ምናምን ቆጥረን መልክተ ዮሐንስ እነዚህ እነዚህን ጨርሰን ወንጌል ማቴዎስ ወንጌል ማርቆስ ወንጌል እነዚህን ታነባቸዋለ እሱን ማንበብ በደረስኩበት ጊዜ ደጋግምህ ነው የምታነበ እዛም ማቴዎስ ወንጌል ላይ ረጅም ጊዜ ነው የምትቆየው እና ሸመደድኩት አሁን አላስታውሶም

በቃል ዝም ብዬ ጫፏ ላይ እንደደረሱ ቃሉ የሚቀጥለው ገጽ ላይ አሁንም ጫፏ ላይ እንደደረሱ ደስ እና እንደ ጉድ እንደታምር ነበር የሚያዩ ገባተኞች ቆመው እንን አይተው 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 ይሄዳሉ በዚህ መልኩ ማንበብ መጽሐፍ ሂሳብ ነው ማልችለው እንጂ ማንበብ መጽሐፍ ጀምረ ስለነበረ በ1967 ዓ ም ትምህርት ቤት ተሰራኛ ጋር ትምህርት ቤት ተሰራና አስተማሪዎች መጡ ነገር ግን ግብአት አልተሟለም ነበር ተመዘገብን ትምህርት ቤት ግብአት አልተሟለም ቾክ የለም መጽሐፍ የለም ብላክቦርድ የለም አንድ አመት ሙሉ ስፖርት ሰራን ከአስተማሪዎቹ ጋር ሩጫ እግር ኳስ ምረፍ ኳስ ምናምን አድርገን ቆየን ስሚንት ላይ ተሟላ ግብት የትምህርት ግብዓት ማለት ነው በሚሟላበት ጊዜ እኔ እንግዲህ አንደኛ ክፍል ከአንደኛ ክፍል ጀምሮ ነው የሚመዘገበው አንደኛ ክፍል ተመዘገብኩኝ ሌሎች ምንም ማንበብ መጽሐፍ የማይችሉ ልጆችም የአንደኛ ክፍል ተመዘገቡ በኋላ እኔ አነባለሁ ሂሳብ ነገር ነው እ ማልችለው ማንበብ ይችላሉ ከዛ አስተማሪዎች ይህን ልጅ እንዴት ነው አንደኛ ክፍል ከነዚህ ምንም ከማይችሉት ጋር የምናቆየው ይልቅ ሁለተኛ ክፍል ይግባት ባለ ደግነቱ የዛን ጊዜ ትምህርት ቤቱ ሲከፈት ከዛ ከሜፅር አካባቢ የሜፅር ተወላጆች ሆነው አቅም ያላቸው ሰዎች ልጆቻቸውን ሌላ ከተማ ጋዘር ባኮ ቶልታ የሚባሉ ቦታዎች አስተምረው ያስተምሩ ስለነበረ ዘመድ አስቀምጠው ትምህርት ቤቱ ተከፈተ ሲባል ብዙ ልጆች ተመልሰው ወደ ሜፀር መጡ አሁን እንደዛ ሲሆን ሁለተኛ ክፍል የመጡ አሉ ሶስተኛ ክፍል የመጡ ነበሩ አራተኛ ክፍል ብቻ ነው ያልነበረው ስለዚህ ከአንድ እስከ ሶስት በአንድ አመት ነው የተከፈተው እና አስተማሪዎቹ ያው ፈተኑኝ አነበብኩኝ ጻፋሉኝ ጻፍኩኝ ቁጥር ጻፋሉኝ ቁጥር ጻፍኩኝ አቃሉ ቁጥሮችንም እስከመቶ ከዛም በላይ ይመስለኛል ከዛ መደመር መደመር ፈተኑኝ እና ለምሳሌ ስድስት ሲደመር ሰባት ከስር እንደዚህ ታሰምርና 13 ተብሎ ከስር ጻፋለ አሁንም 14 ሲደመር ሁለት ምናምን ይልና ከስር ከስር እንዲጽፍ ቁጥሮቹን እንደዚህ ጽፎ ከስር ከስር ሰርዞ የእያንዳንዱን ድምር እንዲጽፍ ነው ሰው የፈለገው እና ደምር አለኝ እሺ ያልኩና ቁጥሮቹን ገጹ ላይ ያሉትን በሙሉ ደምሬ አንድ መልስ ሰጠሁኝ እዛ አልደመርክም እኳ አለኝ ደምር አለው የቱ ነው የደመርከው እዚ ገጹ ላይ ያሉትን ቁጥሮች በሙሉ ደምር ያለው በእርግጥም ዞ በሙሉ ሲደምራቸው መልሱ ልክ ነው አሁን እኔ ያላወቅኩት ህጉን ነው መደመር ህጉን ያላወቅኩት እያንዳንዷን ስድስትና ሰባትን አአራትና ሁለትን ለብቻ ለብቻ መደመር ነበረብኝ ይህ ልጅ ሳቢ ሚችል በአንድ ሳምንት ውስጥ ወደ ሁለተኛ ክፍል አስገቡኝ አንድ ሳምንት ሁለተኛ ክፍል ገባሁ ሰሚስተሩ ሲያልቅ ደግሞ የመጀመሪያ ሰሚስተር ሲያልቅ ሶስተኛ ክፍል እዛም እጃ አንደኛ ወጣሁ ጥቅት ተማሪዎች ነበሩ በእርግጥ ወደ አራት ሁለተኛ ክፍል የነበሩት ከነጋር አምስት ሆነን ነው መስለኝ የምንማረው አንዳንድ አሁን ልጆች ያሶፉብኛል አንደኛ ኮን የወጣሁት ምናምን ስላቸው ከአራት ሰው አንደኛ ወጣ አንደኛ ስወጣ ወደ ሶስተኛ አስተዋላ አስተላለፉኝ ሰከንድ ሰሚስተር ላይ በአመቱ መጨረሻ ወደ አራተኛ ያው እዛም አንደኛ ወጥቼ ማለት ነው እና እንዲህ ሆኖ አራተኛ ክፍል ደረስኩኝ ልሳጠኝ አራተኛ ተምሬ ወደ አምስት አለፍኩ አምስትን የሚተማርኩ ስድስተኛ ክፍል አልነበር ጸር ላይ የተከፈተው እስከ አምስት ብቻ ነው አሁን ችግሩ ውስጥ ቀባል ዘመ የለም ቤተሰቦች ያቅመላቸውም ሊያስተምሩኝ አይችሉም በአጋጣሚ እንዲ አማራጮች አሉ ባምር ቶልታ ጋዘር ንካ ጅንካ ይርቃል በለጠ እነዚህ ከነዚህ ሶስቱ አማራጮች ቶልታ የሚባለው ቦታ ከአባት ጋር በርቀት የሚተዛምድ ሴትለች ና እዛ ወሰደኝ አልፈለገም እሱ አሁን እዚ ይማር ብሎ ነበር የቀሱን ሞኮርኩኝ ተማርኩኝ የመንግስትንም ሞኮርኩኝ ደና ውጤት ቆንጆ ነው መጨረሻ ሽልማት ይኖራል ትምህርት ቤት ለምሳሌ እና አራተኛ ክፍልም ሲጨርስ አምስተኛም ሲጨርስ ሽልማት ይሰጠኝ ነበር ትምህርት ቤቱ ሽልማት ይባላል እያንዳንዱ አስተማሪ ደግሞ ለብቻ ይሸልመኛል ይህን ሲደረግ በጣም ይደሰት ነበረ ምክንያቱም ይማር ብሎ ልኮ ስኬታማ እየሆነ ስለነበረ ያለቅስ ነበረ ነስ ይሸለምና አሁን አምስተኛ ክፍል አልፌ ወደ ስድስት አልፌ ለአቋረጥ መሆኑ ሲያቅ እዛች ዘመዱ ቤት ወስዶ አስገባኝ እዛ ሄጄ አንድ አመት ቆይቼ ስድስተ ክፍል ተፈተንኩኝ ሚኒስትሪ የሚባል አለ የዛን ጊዜ ስድስተኛ ሲጨርስ ሚኒስትሪ ነው የሪጂና መስለኝ አለም አቀፍ ሀገር አቀፍ አይመስለኝም የክልል ፈተና ይመስለኛል አሁን እርግጠኛ አይደለሁኝም ሚኒስትሪ ተፈተንኩኝ ጥሩ ውጤት ነበር ያመጣው ሰባት አምጥቼ አለፍኩ ከዛ ሰባተኛ ክፍል ደግሞ ቶልታ የሚባለው ቦታ ላይ የለም ቶልታ እስከ ስድስት ብቻ ነው ያለ እና ሰባተኛ ወይ ጋዘር የሚባለው ከተማ መሄድ አለብኝ ወይም ደሞጅ መሄድ አለብኝ ዛ ምንም እድል የለም ዘመድም የለም አባተም ተስፋ ቆረጠ አሁን ምንድነም የማደርገው እስከ ስድስት ደርሼ ስተኛ ክፍል አልፌ ጥሩ ውጤትም አምጥቼ ሰተኛ መግባት አልችልበት ላይ ሲደርስ አዘንኩኝ ፋዘር ማዘነ ምንም ማረቅ አይችልም ነበር አሁን ጋዘርም ሆነ ጅንካ የሚባሉ ቦታ ላይ ዘመድ አልነበረውም በኋላ እኔ ስራ ይዛሉ ብዬ ማስታወቂያ ወጥቶ ነበረ ጅንካ ላይ የዛን ጊዜ ገንዘብ ሚኒስተር ነው የሚባለው አይን የፋይናንስ ቢሮ ነው የአውራጃው ፋይናንስ ጽፈት ቤት ሁን እንደዚህ ነው ተላላክነት ማስታወቂያ ወጥቶ ነበረ እጀ ተወዳደርኩ ቤተሰብ ብቻ ነው የሚያውቀው ሌላ ማንም እጅ ተወዳደርኩኝ ልወዳደር ሲሄድ እዛን ጊዜ እድሜ ስድስት ነበረ እና 18 ካልሆነ አይቻልም መወዳደር አይቻልም ተባለ ና 18 ነኝ ተመዝግቤ ተወዳደርኩ አላለፍኩ አራተኛ ወጣሁና ወደኩ አንድ ዘጠነኛ ክፍል ተማሪ አርባ ምንጭ ነበረ ይማረ ነበረ ቤተሰቡ ደሃ ስለሆነ ትምህርት አቋርጠ ሂዶ እሱ አለፈ እግዚአብሔር ስ እንኳን አለፈ ዛን ጊዜ እኔ ዛን አልፌ ቢሆን ኖረ ዚ ማልደርስ ነበር ከዛ አለቀስኩ በጣም የነበረኝ ተስፋ እሱ ነው ተላላኪነት አልተቀጠርኩም በጣም አዘንኩ አለቀስኩ ወደ ቤት ተመልሸ ሲሄድ መሀል ላይ ጋዘር የምትባል ከተማ ለች ቅድም ብያቸዋለሁ እዛ አራተኛ ክፍል ያስተማረኝ የመጽር ትምህርት ቤት ዳይሬክተር የነበረ አቶ ትርፈ ከበደ የሚባል ያገኘኛል እና እሱ ሲያገኘኝ ማልቀስ ጀመርኩኝ መናገር ምሳሌ ጀመር ዝንቤ ማልቀስ ጀመርኩ ምን ሆን ካለ ምንድነው

እሱ የሚኖረው ከአንድ ጓደኛው ጋር ነው ሁለት ክፍል ነው ያለቻቸው ከኋላ አንድ ክፍል አለች ፊትለፊት እንደ ሳሎን አለች ሁለቱ ሳሎን ውስጥ ነው የሚተኙት ግራና ቀኝ እንዚህ በእነሱ በኩል ስትር ታልፋለ በዚህ በኩል የትርፈ አልጋ ነው በዚህ በኩል ደረጃ የሚባል አስተማሪ አለች እሱ አልጋ ነው የኋላ ያለውን እንደ መኝታ ክፍል መጠቀም የነበረባቸው ለነሰጠ ከዛ እኔም ጓደኛ አንድ መሐመድ የሚባል ልጅ አለ እሱን ጨመርኩኝና ጓደኛ ርገ አራታችን እዛ ሁለት ክፍል ቤት ውስጥ እየኖርን ሰባተኛ ክፍልኝ ተማርኩ ማለት ነው ውጤት በጣም ጥሩ ሆነ ከኔ አንድ አመት ቀደም ብሎ አንድ ስለሺ ጉዴታ የሚባል የዛው አካባቢ ልጅ በኋላ አርማ ዩኒቨርስቲ አስተማሪ ነበረ አሁን አፍሪካ ውስጥ የሆነ ምርምር ተቋም ላይ በጣም ከፍተኛ የምርምር ባለሙያ ሆነው ይሰራል እሱ ከሰባተኛ ክፍል ስምንተኛን ሳይማር የስምንተኛ ክፍል ሚኒስትሪ ተፈትኖ ወደ ዘጠኝ አልፎ ነበር ገብረም እንደ ነው ሲሙ እንደ ስለሺ ቢፈተን ያልፋል ተብሎ ሰባተኛ ክፍል እያለሁ ከስምንተኛ ክፍል ጋር ሲመን ላኩ ስምንተኛ ክፍል እንደ ተደርጎ ተላከ ማለት ነው በውሳኔ ከዛ ፈተና መጣ ሰባተኛን ጫርሻለው ስምንተኛን ተፈተንኩኝ ሳልማር ነገር ግን አስተማሪዎቹ ኖታቸውን ሰጡኝ ይህን ማስታወስና ማመስገን ያለብኝ ጉዳይ ነው እያንዳንዱ አስተማሪ የስምንተኛ ክፍል አስተማሪ ማለት ነው የሚያስተምሩበትን ኖት ሰጡ ጂኦግራፊ አስተማሪ የጂኦግራፊን የሂሳብ አስተማሪ የእንግሊዝኛ አስተማሪ የእንግሊዝኛ ኖቱን ሰጡኝ እሱን አነበብኩኝ መጽሐፍም ሰጡኝ አነበብኩኝ ከአውራጃው ከጅንካ ተማሪዎችም ከሌላ ቦታ ተማሪዎች ከፍተኛ ውጤት ነበረ የነበረው 998 አምጥቼ አለፍኩኝ ወደ ዘጠኝ ማለት ነው አንድ ክፍል ዘለልኩ ስምንተኛ ሌላ ችግር ተፈጠረ ዘጠነኛ ክፍል ደግሞ የለም እዛ ጋዘር ላይ ዘጠነኛ ክፍል እዛ ጋዘር ላይ ብኖር ከነትርፈ ጋር የኖርኩ መቀጠል እችል ነበረ ጅንካ መሄድ ነበርብኝ አሁን ደግሞ ትልቁ ችግር ሆነ የግድ ማቋረጥ ነበረ ለማቋረጥ ወሰንኩ ምንም ስለማይቻል ማለት ነው በኋላ ይህንን አንድ አስተማሪ ቶልታ ስድስተኛ ክፍል ሲማር ዳይሬክተር ነበረ አስተማሪ ጌታቸው ይባላል እሱ ሰማ ሰማ በፊትም እንደዚህ ላቋረጥ ስል ትርፌ የሚባለው አስተማሪ ረቶኝ ሰባተኛ እንዳስጨረሰኝ ስምንተኛንም እንዳዘለለኝ ስለሚያውቅ እሱም እንደዚህ ይነረዳሃለሁ የነጋ ሁነት ይማራለጅ ጅንካ ማቋረጥ ያለብኝ ማለት እሱ ጋር ጀመርኩኝ ከባድ ነበረ ትንሽ ይከብድ ነበረ ኑሮም እነሱም ከቶልታ ጂንካ መተው ጋና በመቋቋም ላይ ነበሩ እነሱም ማስቸገሩን አልፈለግኩም አልፈለግኩም እሱ ሰውዬ ዛን ጊዜ ጌታቸው የመምራ ማበር ልቀ ነበረ ትልቅ መምራ ማይበሩ ደግሞ ይህን የሚያክል ቤት ነበራቸው ኩሽናውን አይጠቀሙትም ይህንን ኩሽና ሲጡኝ እዛ ገብቼ ራሰን ስዬ እያበሰልኩ ብማር ይሻላል አንተንም ንተምና ጫና ፈጠርኩኝ ሌነም ለጥናት አልተመቸም አልኩኝ ኩሽናውን ስጡኝ ኩሽናስ ገብቼ ብቻን መኖር ጀመርኩኝ ቅጣ ምናምን እየጋገር ፎሶሴ ኩልኩፋ የሚባል አለ ወደ ደቡብ የሚዘጋጅ ነገር ከበቆሎ ጎመን አድርገ ትሰራለ ሁሉም ተማሪ እንደዛ እያደረገ ነው የምጠቀመው እሱን የሰራሁ ኖራለሁ ያው ስሙ ኩሽና ተባለኝ ለረጅም ጊዜ አገልግሎት የማይሰጥ ስለነበረ ጣራው ዝናብ ስመጣ ያፈሳል ግርግዳው የተበሳሳ ነገር ነው ሽንቁር ምናምን የበዛበት ነው ዝናብ ጠብስል ትናንሽ እንስሳት ወደ እኔ ይመጣሉ ከነሱ ጋር ሆኜ እዛ ስማር ውባ ያዘኝ በጣም በጣም ኃይለኛ ውባ እንግዲህ ይህ ዘጠነኛ ክፍል እያለሁ ነው ዘጠኛ ክፍል ጅን ካገብቻ ያለሁኝ ያዘኝ አንደኛ ሰምስትርን በጥሩ ሁኔታ አለፍኩኝ አንደኛ ምናም ጥቼ አንደኛ ጥቼ ሶስት ክፍል ነበረ ኤቢሲ ከነዛ ውስጥ አንደኛ ጥቼ አለፍኩ ግን ሁለተኛ ሰምስተር ላይ ትምህርቱንም ጨርሼ ሊፈተን ስል አመመኝ በጣም እዛ ቤት ውስጥ እያለሁ ውባ ያዘኝ እና አቋርጭ ሄድኩ ማለት ነው ፈተና ምሳሌ አሁን አስተማሪዎች እንደት ነው የምናደርገው ይህን ልጅ ዘጠነኛ ክፍል እንደገና እናስተምረው ፈርስት ሰሚስተር ላይ ጥሩ ውጤት አምጥቷል ሴከንድ ሰሚስተር ትምህርት ጨርሷል ፈተና ብቻ ነው የቀረው ምን እናደርግ ብለው ወሰኑ ምን ወሰኑ የሚድ ሰሚስተሩ ተለውጦ ይለፍ አንደኛም ከወጣ ወጣ ሁለተኛም ወጣ የራሱ ጉዳይ ሶስተኛም ይወጣ ግን ይህንን ልጅ መልሰን ደግመን ዘጠነኛ ክፍላ እና ብለው ብዙዎቹ አስተማሪዎች በነገራችን ላይ ያሉ እዚህ አዲስ አበባ ያሉ እንገናኛለን እና ብለው ወሰኑ ሚድ ሰሚስተር ሲቀይር ሁለተኛ ወጣ ሁለተኛ ወጥቼ ወደ አስረኛ ክፍል አለፍኩኝ አስረኛ ክፍል ሲገባ አሁን እንግዲህ ጅንካ ነው ቦታ እንደ ሌላው ጊዜ ከተማ ከተማ መቃየር አስፈለገኝ እዛው ግን ደጋፊ አስፈልገኝ ነበረና አንድ አስተማሪ አቀረበኝ ኩሽናውን ሰጠኝና ለሱም እያገለገልኩ እየተላላኩኝ ልብስ እያጠፉ ምናምን እንዲረዳው ማሙሽ ከበደ ይባላል እዚ አዲስአባ ልጅ ነው አለ አሁንም እዚ አላስተማረኝም ጂኦግራፊ ስለሆነ እሱ ኢነሳይንስ ስለነበርኩኝ አላስተማረኝም ግን እሱ ጋር እየኖርኩኝ ይመራለሁኝ አስረኛ ክፍል በዚህ መካከል ሂንዶች መጡ ለመጀመሪያ ጊዜ ጅንካ ሃይ ስኩል ሶስት ሂንዶች ከአንድ አዲስ ዳይሬክተር ጋር መጡ እና ለነሱ ትልቅ አዳራሽ ተሰጣቸው እዛ ሰው ልጅ ፈለጉ ራንድ ጎበዝ ልጅ ፈልጉልኝ ተማሪ ቢሆን ይሻላል ጎበዝ ተማሪ ቋንቋ የሚችል ጸባይሚ ያለው ሲባል ሁሉም አስተማሪ ነ ሪኮመንድ ያደረገገብረን ያዙልን ባካች ጎበዝ ልጅ ነው ዳ ልጅ ነው ትምህርት እንዳቋርጥ እየሰጋ ነበር ችግር እሱን እሱ ሚር እነሱ ሚርዱ ተባለ ሂንዶቹ ጋር ገባሁኝ አስርን አስራአንድ ከነሱ ጋር እያገለገልኳቸው እየረዳኋቸው ቀለፍ ቀን እነሱ ጋር የሰጡኝ አዋተው ከዳይሬክተሩ ጋር አስር አስር ብር አዋተው ቦር ብር ይሰጡኛል ሀፍታ ሞንኩ በዛን ጊዜ አርባብ ምንም መጨረስ አልችልም ነበረ እና ቀለብ እነሱ ጋር ነው የሚበላው ቦርችን ገንዘብ አገኛለሁኝ ጥሩ ህይወት አስረኛ እና አስራአንደኛን ሲጨርስ ሄዱ እነሱ ደግሞ ተቀይረው ከሁለት ዓመት በኋላ ማለት ነው ሲሄዱ የቤት ቃቸውን አልጋ ብረድስቱ ሳፏው ምናምኑን በሙሉ ትተውሁዱ 12 ክፍል ያንን እየሸጥኩ አንድ አልጋ ሽጨ አንድ ሳምንት ጠቀማለሁ ሳፋ ጭልፋ ምናምን አውጥቼ ሽ ሌላ ሳምንት እንደዚህ ያደረኩኝ ያነ ደግሞ የሰጡኝን አርባ ብር ማጣራቅ በግ ምናምን ገዛ ሽጨ ነበር እነዛን እየሸጥኩ ክፍልን ጨረስኩ ክፍልን ሲጨርስ ብሔራዊ ውትድርና የሚባል ነገር መጣ ማትሪክ ያው ከሮብ ጀምሮ ሮብ አሙስ አርብ ነው የሚሰጠው ኖርማ መልምለው ጨርሰዋል እነሱ አስራሁለተኛ ክፍሎችም ተመልምለዋል እኔም ተመልምያለሁ ግን ፈተናውን ሳይጨርሱ ጥሪው ከተሰጣቸው ልጆቹ ውጤት ይበላሽባቸዋል ተብሎ አልተነገረም እኔ የሳይንስ ተማሪ ነኝ ሮብና ሐሙስ ተፈትኝ ጨርሽ ያለው ወረ ደረሰ ብሔራዊ ትድርና ብዙዎቹ ሳይመለመሉ አይቀሩም በተለይ ጎበዝ ጎበዝ ልጆች ሊወሰዱ ይፈለጋሉ ተባለ በአጋጣሚ ከገጠር ነ ቃይን ለመሄድ ፈረስ እንድልክልኝ ሊከ ነበረና ከቤት ፈረስ መታልኝ አርብለት ሌሊት ቃይን ጭኘ በፈረስ ገጠር ገባ ከጅንካ ወደ ገጠር ማለት ነው ጠር አካባቢ አሁን የሳይንስ የአርት ተማሪዎች ፈተናቸውን እንትን ነጨረሱት ነው የጨረሱት አሩር ማደል ጀመሩ ነጋ ስመጡ የለው አሁን ኢነም እንደተመለመል መረጃ ደረሰኝ ቶሎ ላኩብኝ ሰው እንዳትመለስ አንተም ተመልምልሃል ተባለ ወደኋላ ቀሮ ምልመላው እስከሚያል ድረስ ሌሎቹ ተመልምለው ከገቡ በኋላ እኔ መጣሁኝ ሰው በጣም አዝኖ ነበር ላይ በጣም እንግዲህ ቅድም አሁን ነው መጠን ነገርኳቸው እ ዝርዝሩ ውስጥ አልገባሁም እና መቸገረን ብዙ የሚያውቁ ሰዎች ባለ መመልመለ ብሔራዊ ትድርና ባለመግባት አላቸው መሰረተ ትምህርት ይዘመት ነበረ መሰረተ ትምህርት ለመዝመት ስልጠና መናምን ወስደን መሰረተ ትምህርት ዘመት ኮኝ ገጠር ለማስተማር እዛው እያለ ሁለት ወር እንደቆየን ውጤት መጣ ዩኒቨርሲቲ ስድስት ኪሎ አዲስ አበባ ዩኒቨርሲቲ ስድስት ኪሎ ሶሻል ሳይንስ እንደደረሰኝ ታወቀ በጋዜጣ ወጣ ማለት ነው እና ደግሞ መማር አልፈልግም የድሃ ልጅ ነኝ እንዴት አድርገ በምን አቅሜ አዲስ አበባ ህጅ ይማራለው እዚህ ለማምጣት ገንዘብ ያስፈልጋል ከዚ ክረምት ወደ ቤት ለመሄድ ገንዘብ ያስፈልጋል ልብስ ያስፈልጋል ዩኒቨርሲቲው ቀለብ ብቻ ነው የምችለው ሌላው ሌላውን ወጪ በራሲ ስለሆነ አራት ዓመት ሙሉ እንዴት አድርግ ይማራለሁ አልኩና ና እኔ አልማርም የዲግሪው ፕሮግራም ወደ ቲቲአይ ይቀይርልኝ አልኩኝ ቲቲአይ ማለት ቲቸርስ ትሬኒንግ ኢንስቲቱት ይ አንደኛ ደረጃ የሚያስተምሩት ነው እሱ ደግሞ ብዙዎቹ ስለወደቁ የዛን ጊዜ እንዲሁም በእኛ ጊዜ ትንሽ ደህና አለፈ የተባለው ዘጠኝ ዲግሪ ና ሶስት ዲፕሎማ ነበረ ከዛ በፊት በጣም አብዛኛው አያልፍም አሁንም ሰማኒያ ምናምን የሚሆኑ ንትን ውጤት ያልመጣላቸው ዲግሪም ዲፕሎማ ያልመጣላቸው ቲቲአይ ነው የሚጠብቁት ቲቲይ አስተማሪ ለመሆን ነው የሚጠብቁት እኔ አሁን ዲግሪ የመጣለኝ ትች ለመሆን ሲፈልግ ተቃወሙ እነሱ ይሄ ልጅ የራሱን እድል ዘግቶ መተው የእኛን ድል ለምን ይዘጋብናል እንዳይሰጠው ብለው ተቃወሙ ግራ ባኝ ምንድነ ሚሻለ አንዱ መከረኝ በ ቲ ብትፈልግም አታገኝም የሚው ተቃውሞ አለ ወደ ዲፕሎማ እንዲቀየርልህ ነው ማረገው ከዚህ ደብዳቤ ይጻፍልህ ከዛ ትምህርት ሚኒስተር ትሄድና ዲግሪ ወደ ዲፕሎማ እዛ ሄደ በሁለት ዓመት ይጨርሳል አለ ደብዳቤ አስተዳዳሪ የትምህርት ቤቶች ጽፈት ቤት ሶስተኛ አዮማ ነበር መሰለኝ ከወጣቶች ትብብር ከሶስት ቦታ ደብዳቤ አሳፍኩና አዲስ አበባ መጣሁ እንደምን ብ አዲስ አበባ መጣሁኝ ለማንኛውም ተመዝገብና አመልክት ባይሳካም ምዝገባ እንዳመልጥ ብዬ ስድስት ክሎ እጀ ተመዝግቤ ያችን ደብዳቤ እ ሰንጋተር አካባቢ ነበር የዛን ጊዜ ሀይር ኮሚሽን ጽፈት ቤት ነበራቸው እዛ ሄድኩ ሰው የረዳኝ ማለት ነው እዛ ሲሄድ ረጅም ሰልፍ ነው ያለው አስመራ ተመድቦ መሄድ የማይፈልግ አርማያ ተመድቦ መሄድ የማይፈልግ ያለ የማይፈልግበት ቦታ የተመደበ ሁሉም ሰው ምክንያት ይዞ ተሰልፎ ይስተናገዳል እና የሚያስተናግዳቸው ሰው ዛሬ በህይወት ኖሮ በቀኘው በጣም ደስ ላይ ነበረ አላቆ ማላስታውሰውም ከሰው ብዛት የተነሳ ቆሞ ነው የሚያናገረ ቆንበር ላ ቁጭ አይደለም ያናግራል አንድ ደቂቃ ምናምን ነው የሚሰጥህና ዛደረስኩእ ምንድ ነው ያንተ ችግር አለ ደብዳቤ ሶስቱን ደብዳቤው ሰጠት እ ደብዳቤ የሚያነብበት ጊዜም የለኝም ነጌታ ችግር ንገረኝ ምንድ ነው ችግር ያለ ችግሬ እኔ ልጅ ነኝ የዲግሪ ፕሮግራሙን መቀጠል ስለማልችል ወደ ዲፕሎማ እንዲቀየርልኝ ነው አልኩት ዲግሪ መማር ትፈልግ ዲፕሎማ ነው ትፈልገ አይቻለም ለምን በጣም ችግረኛ ነኝ ምናምን ላለቅስል እዛ አባቴ ምንድነው ምስራዋል አባተ ገበረ ነው አልኩኝ እሺ በል እንግዲህ ዲግሪ የማትፈልግ ከሆነ ሄድና እንደ አባት ይረስ እንጂ እንዲህ አይነት ነገር የለም ያንተን ጉዳይም የለም ጨርሷ ላይ ጉዳይ በልቀጥል ሁለተኛ ሰው ተስፋ ቆረጥ እንደማይቻል ዲግሪ ወደ ዲፕሎማ መቀየር እንደማይቻል ተረዳሁ አዲስ አበባ ዩኒቨርሲቲ ተመልሽ መጣ አዲስ አበባ ዩኒቨርሲቲ ትምህርትን ጀመርኩኝ ትምህርቱ ደህና ነው ሂንዶች ጋር ሁለት ዓመት ቆይቸ ስለነበረ እንግሊዝኛውም ከሌላው አንጻር ደህና ስለሆንኩኝ ደህና ነው እንግሊዝኛ ነገር ከተነሳ የምዝገባ ቀን ያጋጠመኝ ልንገር ነው አንዲት ልጅ በኋላ ጓደኛ የሆናለች መሰረት የምትባል እሷና ይነ በአጋጣሚ ጎን ለጎን ሆነን ነበረ ምን የማዘገበው ና ምዝገባው ፎርም በጣም ቅልለ እንግሊዝኛ ከሰዎች ከንዶች ጋር ረቶኛል ና ላጥላጥላጥላጥ አርጌ የአዲስአባ ልጅ ነጥሷ ጨርሼ እጠብቃለሁ እና ጨርስ ከተሽኛው ከዛ

የመጀመሪያውን አመት ጥሩ ውጤት ነበረኝ በጣም ጥሩ ውጤት ማለት በጣም ባይሆን ኪሚሌቲቭ የሁለቱ ሰሚስተር ሰባት ነበረኝ ይሄ ዲፓርትመንትን እንዲመርጥ ረዳኝ የመጀመሪያ ምርጫ ሶሲሎጂ ነበረ ሁለተኛ ምርጫ ማጅመንት ከዛ ሂግ አራተኛ ምርጫ ላይ አማርኛ ምርጫ ነበር የሚገርም ነው ብዙ ተማሪዎች አማርኛ አይመርጡም አማርኛ 15 ዲፓርትመንት ላይ ዛን ጊዜ የነበረው የብዙዎቹ ምርጫ 15ኛ ኛ ነው አማርኛ የለም አይደለም አሁን ከጅንካ መጥተ ከጎጃም እና ከጎንደር መጡትም አማርኛ የማይመርጥም ነበርና እኔ አማርኛ መረጥኩኝ አራተኛ ማለት ነው አጋጣሚ ያው የመጀመሪያ ምርጫ ያደረሰኝ ሶሲዮሎጂ የሚባል ዲፓርትመንት እዛ ገባሁ እዛ ሲገባ እንዳልኳችሁ 2.7 ነው የገባሁት

በአንደኝነት ስለጨረስኩኝ ዲፓርትመንት ውስጥ ትምህርትን ሲጨርስ በአስተማሪነት ተቀጠርኩ ውድድርም አልነበረም ይነኑ ጠየቁኝ ፍላጎተን ጠየቁኝ ፍላጎት ማስተማሪ እንደሚፈልግ ነገርኳቸው አዲስ አበባ ዩኒቨርሲቲ ሶሲሎጂ ዲፓርትመንት ውስጥ አስተማሪ ሆኜ ቀጠልኩኝ ማለት ነው ከዛ ሁለት ዓመት ነው እንደዚህ እንደሰራ ወዲያውኑ ነው የማስተማር ኃላፍነት የተሰጠኝ እንደረዳት አርገው ኮርስ ይሰጡኝ ነበረ ከዛ ሁለተኛ ዓመት ላይ ሙሉ ኮርስ ይሰጡኛል እሱን እያስተማርኩ ያለው ሶሻል አንትሮፖሎጂ የሚባል አዲስ ማስተርስ ፕሮግራም ተከፈተ ዲፓርትመንት እና እሱም ገባሁኝ ሶስት ዓመት ይፈጅ ነበረ በሶስት ዓመት ሶሻል አንትሮፖሎጂ ማስተርሰን ጨረስኩኝ ይሄን እንደጨረስኩኝ ደግሞ አንድ አመት እንደዚህ ሰርቼ አሜሪካን ሀገር የዶክተሬት ፕሮግራም ዩኒቨርሲቲ ኦፍ ፍሎሪዳ አገኘው ተወዳድሬ አሸንፌ ፈተናም ነበረው እሱን ደግሞ እጄ በአምስት አመት አራት አመት ተኩል በለው በዛ ዶክተሬትን ጨረስኩኝ ዶክተሬትን እንደጨረስኩኝ እንግዲህ ያሳጠርኩ ነው የሚሄደው ጊዜ ለአለማውሰድ ዶክተሬትን አሜሪካን ሀገር እንደጨረስኩኝ ፖስት ዶክ የሚባል ነገር አለ አንድ ሰው ዶክተር ከሆነ በኋላ ሌላ ዩኒቨርሲቲ ከተቀበለው ፖስዶክ ይሰራል ምንድነው የሚደረገው ለዶክተረት የጻፍከውን ዲዘርቴሽን ትልቁን ጽሁፍ ከዛ ያሳመርክ ወይ አርቲክል ወይ መጽሐፍ ይጻፋል ና እ ጃፓን ገር ኪዮቶ ዩኒቨርሲቲ ዶክ እድል አገኘው እዛም ተወዳደረ እዛ ህጄ ሁለት ዓመት ቆየሁኝ ፖስትዶከን ብዙ ሂትመት ለዛሬ አሁን ላለኝ ደረጃ አስተዋጽኦ ያደረገ ዩኒቨርሲቲ ፍሎወዳ ያለው የሰራት ዶክተት በፖስት ደ ደግሞ ሪፋይን አድርጌ በርካታ አርቲክሎችን አዘጋጀው የሚታተሙ ነገሮችን አለም አቀፍ ጆርናሎች ላይ እንግሊዝ ሀገር ስጥ ታትሟእንግሊዝአሜጃፓን ሀገር አሳተም ኩኝ ይሄ አድርጌ አሜሪካን ሀገር ተመልሽ ቤተሰብን ይ ወደ ኢትዮጵያ ያመው በፈረጃች ላይ ነው መሰለኝ። እና በጣም ብዙ ሰው ይገረም ነበረ ጦቢያ ነው መሰለኝ የጋዜጣ ኢንተርቪው አርጎኝ በጣም በርካታ ሰው ወደ ውጭ ሀገር ለመሄድ በየኤምበሲው ተሰልፎ ባለበት ጊዜ አንተ እንዴት ነው ልጆችን አሰልፈ ወደ ኢትዮጵያ የተመለስከ ወይምል ጥያቄ እንደቀረበለኝ አስታውሳል በዚህ ሁኔታ ልጆችንም አሜሪካን ነገር ስማሪ የነበሩ ልጆችንም ባለቤትንም እየመጥቼ እነሱ አሁን እግዚአብሔር የሚያስገን እንደገና ተመልሰው ሄደው ተምረው ዶክተር የሆኑ አሉ ማሰር ሲያላቸው አሉ ይህን ይመስላል የኔ የትምህርት ታሪክ ድግስም አልተደገሰልኝም ፈቃዱ ወረታም የሚባል ጓደኛ ነበረኝ እዚያ አንድ ዲፓርትመንት ነበር የእሱ ቤተሰቦች እዚ አሁንም አሉ እነሱ አዘጋጅተው ለለና ልሱ አንድ ላይ እንደዛ ነው የግራጆዎሽን ፕሮግራም የመጀመሪያ ደረጃው የተዘጋጀው ማስተርሰን ግን በሚጨርስበት ጊዜ አቅሙ ነበረኝ ባረፍላን ነው ያመጣሁት ና አዲስ አበባ ለመጀመሪያ ጊዜ ነው የመጣ ያየው በአይሮፕላን ለመጀመሪያ ጊዜ ነው የተሳፈረው ደስታው በጣም በጣም ይጥፍ ድርብ ነው የነበረው እሱ ተመኝቶ የነበረው ተምሬ ቄስ እዛ የተማሪ የተባለው ቄስ መሆን ነው ዲያቆን መሆን ነው ከዛም አለፍካላ አስተማሪ መሆን ነው ፖሊስ መሆን ነው ኢቭን የህክምና ተቋማትም ስለነበሩ ሀኪሞች ምናምን እኛ አካባቢ አልነበሩ ራቅ ያለ ቦታ ላይ ነበሩ በዛ ደረጃ ነው እሱ ያሰበው ግብርና ላይ እንዳሊሳተፍ ራሱ ምክንያት አለው ግብርና ገበሬው እኛ እና አሁን ማስተር ጨርሼ ይዘው ስመጣ አዲስ አበባ እጅግ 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 ተለየበት እዛ እሱ ከነበረው አርብቶ አደር ህይወት እጅግ በጣም ተለየ ነው ተመልሶ ሲሄድ ይቀልድ ነበረ ብዙዎቹ ጋር የናባት ቀልደኛ ነው እንደዚህ ስትቀመጥ ያስቃል ሱን ተሰጠው የለኝም እንጂ በጣም ሰዎችን ያስቃል ሰው ያስታርቃል ምናምን የሚወደድ ሰው ነውና ከዚበአይሮፍላን ጉዞውን ቤተ ወደ አምላክ እየተቃረበ እንደነበረ ሳይሞት በህይወቱ ወደ አምላክ እየተቃረበ እንደነበረ በቀል ነው እንግዲህ የሚያስቀምጠው ከዚህ በፊት የሞቱ ሰዎች እዛ ሊያገኛቸው እየተቃረበ እያለ መካከላቸው ያለ አንድ ሰው አጥያ ሰርቶ ነው መሰለኝ ፕሌኑ ተመልሶ አዲስ አበባ ላይ በማረፍ ለትንሽ አመለጠኝ ይቀልዳል እና እዚህ መቶ ያየው ለእኔ የተሰጠው ክብር ሽልማቱ ዩኒቨርሲቲውን ግቢ ውስጥ ማየቱ የግራጅዌሽኑ ሰረሞኒ ከዛ በኋላ ደግሞ ቤት የነበረ ዝግጅት ደስታው ይሄ ነው ልሌ አልችልም ይጥፍ ድርብ ነበረ ፋዘር ብዙ ጊዜ ደስታውን የሚገልጸው በንባ ነው በጣም ደስ ስለው ያለቅሰን ያኔ አሁን ሲሸልም አንደኛ ክፍል አንደኛ ደረጃ ያለው ሲሸለም ያለክስ እንደነበረው እዚም እንደዚ ሶፊት ያው እንዳያፍር ተቆጣጥሮ ብቻችን ስኖር ማውራት ስንጀምር ምናምን ያነባ እና በዛ ነበር ደስታ ነው የሚገልጸው እጅግ በጣም ደስተኛ ነበር እኔ ወደኋላ ህጄ እነዚህን ሳስታውስ አሁን አንዳንዶቹን በድል ሲገልጻቸው ቀለል ብለው ነው የሚሰሙትና ውስጡ ስታልፍ በጣም ከባድ ነው ነበረው ሌ ለራሴ ከባድ ነበር ከነቀደም ያሉ በነግዘም የነበሩ ከኔም ላ ላይ የነበሩ በጣም ጎበዝ ሆኑእጅግ በጣም ጎበዝ የሆኑ አቅም ያላቸው ልጆች ሳይቀጥሉ የቀሩ ነበሩ አንዳንዱ በትምህርቱ መቀጠል ስላልቻለ በፍላጎት ብሔራዊ ትድርና ሄዶ የሞቱ በጣም ብዙ ናቸው እና እ ሲሄድ ለኔ ይቆረቁረኝ ነበረ የተሳካልኝም ብሄድ የሆነ ነገር የተጎዳ እንዳለ ይሰማኝ ነበረና ሁሌ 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 በህይወተ የነበረው ሁለት ሁለት ነገሮች ና አባቴ እንዲማር ፈልጓል በድሜው በጣም እየገፋ ነው እየሄደ ያለው ይነስ ወለድ ብዙ ቅድም ብያቸኋለ ለመውደ ሞክሮ ሞክሮ በአምስተኛው አምስቱ ስወልደኝ የሱ እድሜ አርባ ቤት ማም ገብተው ነበር ነስወለድ ማለት ነውና እኔ አሁን እዚህ ዩኒቨርሲቲ ምናምን በሚጨርስበት ጊዜ ሄደዋል እሱ እና በጣም ስላረጀ ለሱ ደርሼ እሱን መርዳት የመጀመሪያው የመጀመሪያው ምኞቴ ነው የነበረው ቀጥሎ የነበረኝ ምኞት ጎበዝ ተማሪዎች ሆነው ያለፉት ያቋረጡት አቋርጠዋል የሞቱት ሞተዋል ግን ከእንግዲህ የሚመጣው ትውልድ በትምህርቱ እንዲቀጥል የሆነ ነገር ማድረግ አለብኝ እኔ ሰው ሆኜ አቅም አግኝቼ እነዚህን ልጆች መርዳት ሁሌ ውስጥ ነበር እና ከአባቴ አንጻር መጀመሪያ ደሞዜ አምስት መቶ ብር ነው የተቀጠልኩት 380 ብር ነበር በእጅ የምትደርሰው የመጀመሪያውን አምሳ ብር ነው የላኳት እና ከዛ በኋላም ትንሽ ትንሽ ልክለት ነበረ ቀጥሎ ሲሄድ የክርስትና አባትንም ለሱም ገንዘብ ልብስ ናምን አድገ ከዛ የእነዚህ ተማሪዎች ጉዳይ ነበር እንዴት አድርጌ ነው ምረዳቸው አሁን በቁጥር ብዙ ናቸው እና ሞቲቤት ለማድረግ መጀመሪያ ያደረግኩት ምንድነው ሃይ ስኩል ከዘጠነኛ ክፍል ጅንካ ሃይ ስኩል ማለት ነው ከዘጠነኛ ክፍል እስከ 1ሁለተኛ ክፍል ከአንደኛ እስከ ሶስተኛ ለመወጡ ተማሪዎች ዲክሽነሪ በየአመቱ ይልክ ነበር ማበረታቻ እንዲሆን ብዬ የነስ የምነሳል ገብረንቲሶ ከዚህ ተምሮ የሄደ እንደዚህ ሊኮላቸኋል ምናምን በርቱ የሚለውን መልእክት እንዲተላለፍ እግረ መንገዱንም ዲክሽነሪን እንዲጠቀሙ ብዬ ከ9 እስከ 12 አንደኛ ላይ ተማሪዎች ዲክሽነሪ ይልክ ነበር እሱም ብዙ ለውጥ እንደማያመጣ ተገነዘፍኩኝ እና እንግዲህ ብዙ ታሪክ አለ ከዛ ልጆችን የሚረዳ ሰው መፈለግ ነበረብኝ የነ ደሞዝ አይበቃም የነ ደሞዝ አይበቃም የሚረዳ ሰው ፈለግኩኝ አንድ ጃፓናዊ እዛው አሪ ሄዶ ጥናቱን ያደረገ ሰው ጋር ተዋወቅኩና ነገርኩት ይሄነ እሱ እንዲያውም አብረን ስንተዋወቅ ምን ላምጣልኝ ምናምን ይለኛል ብዙ ሰዎች ካሜራ አምጣልኝ ሰዓት አምጣልኝ እዛ ጊዜ ሴፍ ኮሚባ ጃፓን ሰዓት በጣም ይወደዳል እሱን እሱን አምጣልኝ የሚሉ ሰዎች ስለነበሩ ይሄን ነበር ያጠበቀው እኔ ግን ይህን አልጠየቁትም ልጆችን እርዳ ከቻልክ እና ወንበሌላ መንገድም ቢሆን ብንረዳቸው ብታስተባብርልኛል ምን እንደ ብዙዎች መድረስ የሚችሉ አቅም ያላቸው ግን ያልቻለዋሉ ሲለው በጣም ገርሞት በጣም ሰምቶት እኔ የቻልኩትን ያክል ከኪስ ይረዳለሁ ድጋፍን ፈልጋለሁ ምናምን አለ ከኪሱ ገንዘብ ይረዳ ጀመር ግን ሲስተማቲክ ማድረግ አለብን ከዛ ሆነ ከተማርኩበት ትምህርት ቤት ከአንድ እስከ የሚወጡትን ተማሪዎች ጂንካ ሲሄዱ ልንረዳቸው የአፍታም ልጅ ከሆኑ አንረዳቸው የድሃ ልጅ ከሆኑ ነው ምንረዳቸው ብለን ከአንድ እስከ የሚወጡትን እየተቀበል ማስተማር ጀመር አሁን ዶክተር የሆኑ አሉ በነገራችን ላይ ማስተርስ ያላቸው ትልቅ ቦታ ላይ የደረሱ ልጆች ናቸው አሁን ማወራህ እንደዚህ ጀመርን ይህም ያች አንድ ትምህርት ቤት ብቻ ናት እኔ ያነበርኩባት አይበቅም ስለዚህ ሰፋን ለማድረግ ምን እናድርግ ብለን አሰብንና ዶርሚተሪ ለተማሪዎቹ ቢሰራ ብለን አሰብን ዶርሜቴሪ ለመስራት ገንዘብ ይፈልጋል በሚሊዮንም ገንዘብ ነው የሚያስፈልገውና አሁንም ይህን ጓደኛን ጃፓኑን ፕሮፌሰር ሽጌታ ይባላል ሽጌታ ማሳዮሽን እሱን አስተባብሬ ጃፓን ኤምባሲ ጠየቅ እንድጋፍ ለልጆች ጅንካ ላይ ዶርሚተሪ እንዲሰራላቸው ለተማሪዎች ፈቃደኛ አልሆኑ አመልከቻችንን ጣሉብን ለምን የጃፓን መንግስት በኤምባሲ በኩል የሚያሰራው ለአንደኛ ደረጃ ትምህርት ቤት ነው እንጂ ሁለተኛ ደረጃ ላይ ደረሱ ትምህርት ቤቶች አይቻልም ቀጠሮ እንዲያዝልኝ ያረኩኝ አሁን እዛን የለም አገሩ ተመልሶ ሄዷል አምባሳደሩን ለማናገር ቀጠሮ እንዲያዝልኝ ኢነክ አዲስ አበባ ዩኒቨርሲቲ ሌላ አንድ ናምሴ አልቃ የሚባል አካባቢ ተወዳድሮ መቶ አባል ነበረ በሱ አባልነቱ ስም አርጌ ለሁለታችን እንዲያዝ ገፍተን አስረዳ ነው አምባሳደሩን ማለት ነው ተስፋ ባለመቁረጥ ገፍተን አናገር ነበረ የእናንተ ፕሮግራም ደግሞ አንደኛ ደረጃ ላይ ነው እርዳታ የሚሰጡት ተባለ ለዛ ማመልከት እንችላለን አሁን እኛ ጋር የአንደኛ ደረጃ ችግር አይደለም ያለው አንደኛ ደረጃ ላይ አመልክተን ብትረዷቸው ሰባተኛና ስምንተኛ ከዛ እስከ 12 ያለው መማር አይችሉም ስለዚህ እቺ የሽግግር ችግር ነው በጣም የገጠመን እና ሌላም አይደለም ዶርሚተሪ ብቻ ነው ልጆቹ ቀለባቸውን አምጥተው እዛው እየሰሩ እየበሉ እንዲማሩ መኝታ ክፍል ችግር ነው እኔ እንደደረሰብኝ ምን እንደ አስረዳሁኝ ያ ናምሲ የሚባለው ወዳጅም አስረዳ እንዴት አድርጎ ያቺን ጊዜ እንዳሳለፈ አምባሳደር ወሰነ ያለውትሮ ማለት ነው ያ ኖርማሊ ፕሮጀክት ነው እነሱ የሚባለው አምባሳደሩ በፈለገው መንገድ የሚወስንበትን መንገድ አለችና በዛች ተጠቅሞ ወሰነልን ተሰራ ብዙም አይደለም እዛን ጊዜ የተሰጠን ገንዘብ 400000 ዶላር ነው መሰለኝ በዛ ሰራ። ወደ 50 ተማሪ የሚይዝ መተው አስመረቁ አምባሳደሩ ጅንካ ለማስመረቅ ሲሄዱ ሌላ ፕሮፖዛል አዘጋጅተን ሰጥ ናቸው እቺ የተሰራቸው በጣም ጥሩ ናት ግን አኮሞዴት የሚያደርገው ተማሪ ብቻ ከዛ በላይ ልጆቹ እየጨመረው ስለሚሄዱ አዳራሽም ቢሰራላቸው ጥሩ ነው እዛ ክፍል ሲያጠኑ ይረባበሻሉ አል ህዝቡ ፊት ቃል ገባ ተባለ ተሰራላቸው አሁን ከዛ በጣም በርካታ ልጆች እየተማሩ ጨርሱ ማለት በዛ ላቆምኩኝም አሁን ይሄ እንግዲህ በትምህርቱ መልክ ያዘ ማለት ነው በትምህርቱ መልክ ሲይዝ የመንገድ ችግር ነበረ ኛ አካባቢ በእግረ እየሄድኩ ነው የተማርኩት የመኪና መንገድ አልነበረም ድልድ ችግር አለ ወንዝ በየአመቱ ክረምት ክረምት ላይ ብዙ ሰው ይፈጅ ነበረ የጤና ጣቢያ የክሊኒክ ችግሮች ነበሩ እነዚህንም በጊዜ ሂደት ቀስ እያልኩኝ ፕሮፖዛል የጻፍ ያስገባሁ መንገድ አስርቻለሁ ድልድዎችን አስርቻለሁ ጤና ጣቢያ ያሰርቻለሁ ጂንካ ላይ አሁን እንደ አይከን የሚታወቀው የደቡብ ምጥናት ማይክል የሚባለው ሙዚየም እና ምርምር ማይክል ከጀርመኖች እና ከጃፓኖች ጋር በመተባበር የሰራ ነው ነው እዛ ውስጥ ትልቅ ሚና ነበረኝ በእርግጥ እ ፕሮፌሰር ኢቮ ስትራይከር እ ቅድም ያልኩ ፕሮፌሰር ሽጌታ ማሳዮሽ ሽጌታ የጃፓኑ እነሱ ገንዘቡን በማግኘቱ በኩል በጣም በጣም ረተውናል እዚህ በአካል መተው ትልቅ ስራ ሰርተዋል ነገር ግን በማስተባበሩ በኩል እነነበርኩኝ ከጂንካ ከተማ አስተዳደር ከደቡብ ሞዞን አስተዳደር ከአዲስ አበባ ዩኒቨርሲቲ አመራር ጋር በመቀዳጀት ይህንን ትልቅ ጂንካ ለዛሬ በጣም የምታወቀውን የደቡብ ሞጥናት ማይከል ያሰራ ነው እና እንደዚህ አይነት ብዙ የኮሚኒቲ ሴንተር የወጣቶች መዋያ ብዙ ነገር አሰረቻለ ሞክር ይሄ ሁሉ ሊሆነ ቻለው እኔ ያለፍኩበት ችግር ነው እኔ ባለፍኩበት ችግር ሌሎችም እንዳያልፉ በነበረኝ ፍላጎት እኔ ደግሞ ከዚህ ማህበረሰብ እንግዲህ ቅድም አጠራጠራ አርገ እያወራሁኝ ያላተኮርኩት በጣም በርካታ ሰዎች ይደግፉኝ ይረዱኝ ነበር መምራን ይረዱኝ ነበረ ነጋዴዎች ይረዱኝ ነበረ አርሶ አደር ሰዎች የሚያቆኝ ችግርን የሚያቆ ይረዱኝ ነበር የዛን ጊዜ አስር ብር ብዙ ነው መቶ ብር የሰጠህማ የወሩን የሁለት ወር ወጪ እንደሸፈነ ነው የሚቆጠረው እና እንደዛ እየተረዳሁ ስላደኩኝ እኔም መልሽ መስጠት አለብኝ ከተሰጠኝ በላይ መስጠት አለብኝ የሚል ስሜ ነበረ ነው አሜሪካን ሀገር ፒችዲን ጨርሼ ጃፓን ሀገር ፖስት በሚሰራበት ጊዜ የስራ ድል ነበር እኛ አሜሪካና መቅረት ይችል ነበር ነገር ግን ያ ስሜት ነው ይዞኝ የመጣው ቤተሰብን ሁሉ እ ተመለስኩት ለዚች ሀገር መጥቼ የበኩለን አስተዋጽኦ ማድረግ አለብ ሲሄድ ደግሞ ይመልሳለሁ ብዬ ነው ከዚ የሄድኩት ስኮላርሺፕ አዲስ አበባ ዩኒቨርሲቲ ከኖርዌ መንግስት ጋር በተገኘ ስምምነት ነበረና እነሱ የከፈሉ ስላስተማሩኝ ተመልሽ ያገለግላለሁ ብዬ ስለነበረ ያንንም ተመልሽ ለማገልገል እድሉንም ደግሞ ተጠቀመ ሂዝበን አገለግላለሁ የሚል ስሜት ስለመጣሁኝ ነው ያን ሁሉ የሞከርኩት እግዚአብሔር መስገን የሞከርኳቸው በሙሉ ተሳክተውልኛል